ሃሌሉያ። ስለ መልካም ነገር ስለሚሰማኝ ነው ደስ ይለኛል። እግዚአብሔር ይባረክ። በእነዚህ በእናቶቻችን በእህቶቻችን ላይ እግዚአብሔር ያስቀመጠው ጸጋ በጣም ብዙ ስለሆነ ጌታ ይባረክ። ሃሌሉያ። ስለዚህ ይሄን ሁሉ ያነበብኩላችሁ እናንተ መልካም ሴቶች ስለሆናችሁ፣ መልካም እናቶች ስለሆናችሁ ስለ እናቶች አንድ ያጨብጭቡ። ጌታ ይባረክ። በእውነት እናመሰግናችኋለን፣ እንወዳችኋለን። በጣም ደስ ይለናል እግዚአብሔር እናንተን ስለሰጠን። መቼም እናቱን የማይወድ ሰው የለም አይደል? በምድር እግዚአብሔር ራሱ ሲናገር እናት እንኳን ልጇን ብትረሳ ነው የሚለው። አባት ብሎ አልተናገረም። ምክንያቱም አባት ስለሚረሳ ማለት ነው። እናት እንኳን እኔ አልረሳም ሲል እናት ነው የሚለው። ሃሌሉያ። እናቶች በጣም የእግዚአብሔር ጸጋ በውስጣቸው ያስቀመጠው ብዙ ጸጋ አለ። ጌታ ይባረክ። እናቶቻችን ሁልጊዜ ስናድግ ወልደሄው ይላሉ። እናቴ ስጠፋባት ምን ነው ልጄ ጠፋ ብላ አይ ልጄ ወልደሄው ትለኝ ነበርና ሁላችንም እንዲህ እንባላለን አይደል? እግዚአብሔር ይባረክ። ወልደሄው ይሉናል እና ሃሌሉያ። በጣም በጣም ጥልቅ ፍቅር አለ። ኢየሱስ ጌታ ነው። ጥልቅ የሆነ ፍቅር በልጆቻቸው ላይ እግዚአብሔር አድርጓል። እግዚአብሔር ይባረክ። መቼም ከዛ ፍቅር ጋር የሚተካከል ከክርስቶስ ፍቅር ጋር የሚተካከል ባይኖርም ግን ደግሞ ከእናቶቻችን ጋር ያለ ፍቅር በጣም ድንቅ ነው፣ የሚገርም ነው። እግዚአብሔር ይባረክ እና ጌታ ስለሰጠን ፍቅር እናመሰግነዋለን። ቤተሰብን የሚመራው ልጆችን እንኳን እንዲያሳድጉ ያመናቸው ከወንዶች ይልቅ እናቶች ነው። እግዚአብሔር ይባረክ። ይሄ ምድር ሁሉ የሞላው በእናቶች ኢየሱስ ጌታ ነው። ሃሌሉያ። ስለዚህ እናቶች በጣም እናመሰግናለን፣ እንወዳቸዋለን፣ እናከብራቸዋለን። ከእናቶች አትወጣም ወይ እንዳትሉኝ። ጌታ ይባረክ። አሜን። በጣም ደስ ስለሚለኝ ነው ስለ እናቶች ማውራት በጣም ደስ ይለኛል። ዛሬም ግን ለእናቴ ስልክ ደውዬ ነበር እኔ። እግዚአብሔር ይባረክ። በመጠዋት ደውዬ ያው የእናቶች ቀን አታውቅም ያው ኢትዮጵያ። ግን እኔ ደስ አለኝ እዚህ ሀገር ከመጣሁ በኋላ አንድ በጣም ደስ ያለኝ ቀኖች የእናቶች ቀን፣ የአባቶች ቀን፣ የምስጋና ቀን የሚሉ ቀኖች በጣም ልቤን ይነኩታል። ኢትስ ቬሪ ኢምፖርታንት አይደል እንዴ? ቀንን አሳይን አድርጎ ያን ሰው ሪኮግናይዝ ማድረግ በጣም ደስ የሚል ነገር ነው። ምክንያቱም ህይወት ያደክማል ወገኖች፣ ሪኮግኒሽን ሰው ይፈልጋል። በጣም ያደክም ብዙ ጉዳይ አለ። በመሀል ቆም ብለን ብዙ የሚለፋን ሰው አመሰግንሃለሁ ማለት በጣም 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 መልካም ነው። በጣም አቅም ያገኛል፣ ጉልበት ያገኛል። ሃሌሉያ። እግዚአብሔር ይባረክ። ጸጋ እግዚአብሔር ይጨምርለታል። በእንደዚህ ነገር ውስጥ እኛ ሪኮግኒሽን መስጠት ስለሚያስፈልግ ቀኑን ለይቶ ማመስገን በጣም መልካም ነው። ጌታ ይባረክ። ስለ እናቶች እናመሰግናለን። አይ ሆፕ በኋላ ላይ ደግሞ ምናልባት አንዳንድ ወገኖች ወንድሞቻችን ማለት የምትፈልጉት ካለ ጊዜ እንሰጣቸዋለን፣ መናገር ይችላላችሁ። ጌታ ይባረክ። እግዚአብሔር ይመስገን። ግን እንጸልይ እስቲ። ሃሌሉያ ሃሌሉያ። መጽሐፍ ቅዱስ ሲናገር እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። ጌታ ይመስገን። እግዚአብሔርን የሚፈልግ ልብ ደስ ይበለው። በእውነት እግዚአብሔርን የሚፈልግ ልብ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። ወገኖቼ እግዚአብሔርን መፈለግ ያዋጣል። እኛ እግዚአብሔርን እንፈልገዋለን። ምክንያቱም እግዚአብሔር ስትፈልጉኝ ታገኙኛላችኋል። ሃሌሉያ ሃሌሉያ። እግዚአብሔርን ፈልገን ስለመጣ እናመሰግነዋለን። እግዚአብሔርን ደግሞ ስለ እናቶቻችን ስለ እህቶቻችን እናመሰግነዋለን። አሜን። እግዚአብሔር እናቶችን ስለሰጠ፣ ብላቴናዎችን ስለሰጠ፣ በእነሱ ስላስቀመጠው ጸጋ፣ በእነሱ ስላስቀመጠው ፍቅር እግዚአብሔር አምላክ የተመሰገነ ይሁን። አሜን። ጌታ ይባረክ። ሃሌሉያ። እንፈልገዋለን እንፈልገዋለን። ጌታ እናመሰግነዋለን። ወገኖቼ ዛሬ ያስጨነቀን ጉዳይ ካለ በእውነት እግዚአብሔርን እንፈልጉት። በዚህ ይሄ አዋጭ እግዚአብሔር የሚገኝ አምላክ ነው ወገኖቼ።
እግዚአብሔር ስንፈልገው የሚገኝ አምላክ ነው። ይገኝልናል ይገኝልናል ይገኝልናል። ስለሚፈልግ የማይፈልግ ሰው አይደለም። እዚህ መጠን እግዚአብሔርን በፈለግንበት ሰዓት ሁሉ ጊዜ ሃሌሉያ ሁሉ ጊዜ እግዚአብሔር ሁሉ ጊዜ ይገኛል። ወገኖቼ በጸሎት ስፍራ እንደምናገኘው ሁሉ በኢየሱስ ስም ይገኛል። ሁለት ሶስት ሆናችሁ እኔ በመካከላችሁ ይገኛለሁ ያለ ጌታ ሃሌሉያ። ሃሌሉያ እናመሰግነዋለን። ሃሌሉያ ጌታ ሆይ እስቲ በዚህ ጉዳይ ላይ ፈልጋለሁ ማለት በዚህ ጉዳይ ላይ ጌታ ሆይ ፈልጋለሁ ስፔሲፊክሊ በዚህ ጉዳይ ተገኝልኝ ማለት እግዚአብሔር ይባስከን። በጣም ስለሚገኝ ነው መነግራችሁ። የምንወስናቸው ውሳኔ ከእግዚአብሔር ጋር የተካከሉ ከሆኑ አመኑኝ አዋጭ ነገር ውስጥ ነው ያለነው። በጣም ያዋጣል። ምክንያቱም እሱ የሚወስነው ሃሌሉያ ሃሌሉያ ጌታ ይባረክ። አብርሃምን እግዚአብሔር እኔ ወደ ማሳየ ምድር ሄዳለሁ ሰምቷል። እርግጠኛ ነው ከእግዚአብሔር አብርሃም እንደሰማ። ግን አብርሃም እግዚአብሔርን ስለሚፈልግ ነው የሰማው ወገኖቼ። ከዛ በኋላ ግን ወደ ሚያሳየው ምድር ሄዶ አልከሰረም። ያው ምታቆት ነው። ምክንያቱም እግዚአብሔርን ፈልገ ነው። ባስጨነቀ ነገር ላይ ግራ በገባ ጉዳይ ላይ ወይ ደግሞ ምን ይሆን መጨረሻችን ምን ይሆን ፊውቸራችን በዚህ ጉዳይ ላይ ምን ይሆን መጨረሻይ ሃሌሉያ ባልነው ነገር ላይ እግዚአብሔርን ፈልገን መክሰር የለም ወገኖቼ። እግዚአብሔር የሚፈልግ አምላክ ነው። ፈልገን ደግሞ እናገኘዋለን። እግዚአብሔር የሚፈልጉኝ ያገኙኛል አለ። እግዚአብሔር ይመስገን። እንፈልገዋለን። እግዚአብሔር ይባረክ። ፈልገዋለን እና እግዚአብሔርን የሚፈልግ ልብ ምን አለ ደስ ይበለው። ዝም ብሎ በሐዘን ይመለሳል አለም ደስ ብሎት ይመለሳል። ወገኖቼ ዳሬ እግዚአብሔርን ፈልገን ሁላችን ይመጣል። ጌታ የምንፈልገው አምላክ ሃሌሉያ ደስ ሊያሰኘን በደጅ ነው። ሃሌሉያ ሃሌሉያ ከኛ ጋር አለ። በዚህ አለ ኢየሱስ ጌታ። አሜን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ እንፈልጋለን። መገኘት በዚህ ስላለን እናመሰግናለን። አቤቱ እግዚአብሔር ሆይ እኔም ወገኖቼ በዚህ ስፍራ ላይ ደግሞ በመገኘት እንድትባርከን እንጸልያለን። አቤቱ እግዚአብሔር አምላክ ሆይ ያንተ መገኘት ጌታ ሆይ ቋጠሮን እንዲፈታ እንቆቅልሽ እንዲፈታ ጨለማውን ግርዶሹን እንዲያነሳ የጠላትን የጨለማን አጀንዳ እንዲከፍት በኢየሱስም ጸልያለሁ። አቤቱ እግዚአብሔር የተዘጋ በር ይከፈት በኢየሱስም። አቤቱ እግዚአብሔር ሆይ ያስጨነቀ ቋጠሮ ነገር ቢኖር በኢየሱስም ይልቀቅ። ስፍራውን የተቆጣጠረ የትኛውም ኃይልና ስልጣን ቢኖር በኢየሱስም ሃሌሉያ የተነሳ እንዲሆን እንጸልያለሁ። አሜን። እግዚአብሔር ሆይ ከመገኘት የተነሳ ሃሌሉያ ከመገኘት የተነሳ ሃሌሉያ እያንዳንዳችን ላይ ጌታ ሆይ የደስታ ዘይት እንድታፈስ ጸልያለሁ። ዛሬ ደስ የሚል መንፈስ በኢየሱስ ሃሌሉያ ሃሌሉያ ሃሌሉያ። እዚህ ሀገር እንደመጣሁ አስታውሳለሁ የዛሬ ስንት ዓመት የሆነ ጊዜ ላይ በቃ አላቀም የሆነ ኮንፊውዝ የሚያደርግ ነገር ነበርና እና ባሰብኩት ነገር ሳይሆን ባላሰብኩት ነገር ተፈጠረ። እና ዝም ብዬ ግን የመጣው በክርስቲያን ቸርች አመልካለሁ ኢየሱስ ጌታ ነው አመልካለሁ በቃ በሱ ደስ ብሎኝ እሄዳለሁ። ጌታ ሆይ ይሄ ጉዳይ ኮንፊውዝ አርጎኛል። ይሄ ጉዳይ እኔ ካሰብኩት ነገር አይደለም እየሆነ ያለው ግን አንተ አምልኮ ይገባል ይላልኩ ዘምራለሁ ኢየሱስ ጌታ። በእውነት ነው መነግራችሁ እኔ የዘመርኩት ያን የዘመርኩ መቼ እንደተንከባለለ ሳላቀው ያ ጉዳይ በእውነት ነው መነግራችሁ። ልክ መጽሐፍ ቅዱስ እንዲናገር የጻድቅ ብርሃን እንደማለዳ ወጋገን ነው ሙሉ ቀን እስከሚሆን ድረስ እየደመቀ ይሄዳል እንደሚለው ቃል በእውነት ነው መነግራችሁ። ያ ኮንፊውዝ ያረገኝ ነገር እየደመቀ እየጠራ ከላይ ላይ ገለል ይያለ ሄደ ኢየሱስ ጌታ ነው። እግዚአብሔር ይሄንን ያደርጋል። አሜን። ወደዚህ መተን ስንጸልይ ኢየሱስ ጌታ ነው
ያስጨነቀን ነገር ገለል ይያለ ነው የሚሄደው ጉም የመሰለን ነገር ገለል ያረገ ነው የሚሄደው እግዚአብሔር ሆይ ደሞ ዝም ብሎ ትንሽ ጭምጭምታ የሚታየን ነገር በእውነት እየጠራ ይሄዳል በኢየሱስ ክርስቶስም ከመገኘቱ የተነሳ ምክንያቱም እግዚአብሔር ሃሌሉያ የእግዚአብሔር ስለሚገኝበት ማለት ነው ሃሌሉያ እግዚአብሔር አለ ወገኖቼ ሰውን ይልካል ኮኔክሽን ይልካል ኔትወርክ ይልካል ዊዝደም ይሰጣል ጸጋን ይሰጣል ሞገስ ይሰጣል በረከት ይሰጣል ሃሌሉያ ሁሉ በሱ የሆነ አምላክ ሃሌሉያ በሱ ዘንድ ነገር እየጠራ ይሄዳል ሃሌሉያ ምክንያቱም ኛ ተጨንቀን እንድንኖር የእግዚአብሔር ፈቃድ አይደለም የእግዚአብሔር ፈቃድ አይደለም ሃሌሉያ መጽሐፍ ሲናገር በነጻነት እንድንኖር ክርስቶስ ነጻ ወጣን ኢየሱስ ጌታ ነው ነጻ የወጣን ህዝቦች ነን ኢየሱስ ጌታ ነው እናመሰግናለን እግዚአብሔር አምላክ ይሁን በጌታ በኢየሱስም ጌታ ሆይ ነጻነት ስላለን ባንተ ሰላም ስላለን ጌታ ሆይ የምንነካው ስለሚባረክ የምናስበው ስለሚባረክ የምንይዘው ስለሚባረክ አገልግሎታችን ዝማሪያችን ሁሉ ስለምትሰማን ጌታ ሆይ አቤቱ እግዚአብሔር ህዝብ ሲያመልክ በዚህ ስላለ አቤቱ በመካከላችን አንተ ስለምትገኝ እኛን ፈልገን ደሞ ስላለን ጌታ ሆይ የደስታ ዘይት በእያንዳንዳችን ላይ እንድታፈስ እንጸልያለን በኢየሱስም በጌታ በኢየሱስም የትኛውም ቋጠሮ በሰው ልብ ውስጥ ያለ ጌታ ሆይ እንድንከባለል ጸልይ በጌታ በኢየሱስ ክርስቶስም አቤቱ ኮንፊውዝ ላረገው ነገር ጌታ ሆይ እንቁቅልሽ ለሆነው ነገር ዛሬ የመፍትሄ ሐሳብ ጌታ ሆይ ብቻቸውን ባሉበት በሰው ጋር ባሉበት ጌታ ሆይ መፍትሄ ስለምትሆንና መሰግናለን ክብር ሁሉ ለአንተ ይሁን እና መሰግናለን ወዛ መሰግናለን እና መልእካለን በዚሁ መንፈስ ሆነን እስቲ እና መልእካለን ኢየሱስ ጌታ ሃሌሉያ ምስጋና ብርስ ወደ ምስጋና እንገባለን ምስጋና አምልኮ ይጀምጣው አንተን ይመስላጣው ተወደስ ሰቀደስ ለዘለዓለ አንተን ይመስል የለ ምስጋና በርስ ምስጋና አምልኮ ይጀምጣው አንተን ይመስላጣው ተወደስ ተወደስ ተቀደስ ለዘላለም አንተን ይመስል የለ አንተን ይመስል አንተን ይመስል የለ አንተን ይመስል የለ አንተን ይመስል የለ ሃሌሉያ አንተን ይመስል ሃሌሉያ አምልኮ ይጀምጣው አንተን ይመስላጣው ሲዘምሩ እጆቻቸው ከፈርጋቸው ተወደስ ተቀደስ ለዘላለም ሃሌሉያ አው አንተን ይመስል የለ አንተን ይመስል የለ አንተን ይመስል የለ አንተን ይመስል የለ ሲጆቻችን ከፋሪ እጄን ከፋድርጌ ወደ አንተ አነሳለሁ ረሃቤም ጥማቴ ረሃቤም ጥማቴ ናፍቆቴም አንተን ነው ኦ በሕይወቴ አክብረው ኢየሱስን አድምቀው ኢየሱስ ናግምከ
ጌታ መንፈስ ቅዱስ ጌታ መንፈስ ቅዱስ ፈልግሃለሁ በሉት እስቲ እፈልግሃለሁ እግዚአብሔር ይገኛል ወገኖቼ Yeah.
አልፈናል አላስን ተመን ወይ ገርማ ወይ ደንካ በሳቱስ በሳቱስ ሄለና አላቃጠለን ወይ ገርማ ወይ ደንካ በውሃ ውስጥ አልፈናል በስ በውሃ ውስጥ ሄለና አላስጠመን ወይ ገርማ ወይ ደንካ በሳት ውስጥ አልፈናል አላቃጠለን ወይ ገርማ ወይ ደንካ ባለንበት መንገድ የለበት እግዚአብሔር የተመ
Let's see.
ጌታ ኢየሱስ ከኔ ጋር ስላለ መንፈስ ቅዱስ ከኔ ውስጥ ጌታ ኢየሱስ በልፍሲ ጌታ ኢየሱስ ከኔ ጋር ስላለ መንፈስ ቅዱስ ከኔ ጋር ስላለ አባት ከኔ ጋር ስላለ መንፈስ ቅዱስ ስለዚህ እንዲህ በለው እስኪ ክብር ይሁን ክብር ክብር ይሁን ምስጋና በጽድቅ የተፈራ ድንቅ አምላክ አምላክ ነህና ኦሆ አምላክ ነህና ክብር ይሁን መልሲ ክብር ይሁን ክብር ይሁን ክብር ሃሌሉያ ክብር ይሁን ምስጋና ኦ በጽድቅ የተፈራ ድንቅ አምላክ ነህና ኦሆ እግዚአብሔር ያለ ማና ለወገኖቼ ጌታ መልካም ጌታ ይባረክ ዛሬ በየትኛውም ሰዓት ብናል ሃሌሉያ የትኛውም ጨለማ ቢኖር ጌታ ሆይ የትኛውም በእውነት በቀም ያስፈራራ ነገር ይሁን መጽሐፍ ሲናገር በማአውሎ ንፋስ ውስጥ መንገድ አለው ይላል የእግዚአብሔር ቃል ሃሌሉያ በአውሎ ንፋስ መንገድ አለው ይላል እግዚአብሔር ይባረክ አሜን መንገድ አለው ወገኖቼ መንገድ አለ ኢየሱስ ጌታ ነው አሜን ሃሌሉያ ሳትቃጠሉ ምታልፉበት መንገድ አለው ጌታ ኢየሱስ ይባረክ አሜን እግዚአብሔር ይባረክ መንገድ አለው እግዚአብሔር መንገድን ያዘጋጃል ወገኖች ያዘጋጃል መንገድ ያዘጋጃል ለሰው የማይታይ መንገድ አለው
እግዚአብሔር ይባረክ። ጌታ ይመስገን። እናመሰግናለን። ጌታ ሆይ ስለሰጠን ጊዜ ተመስገን። መንፈስ በዚህ ስላለ ተመስገን። ጉባኤያችንን ስለባረክ በዚህ ያለውን ሁሉ ጌታ ሆይ ስለምትባርከን ተመስገን። ጌታ ሆይ ለስካውን ላሳለፍከን ሁሉ እናመሰግናለን። አሜን። ደግሞ ለምታሳልፈን አንተ ነህ እግዚአብሔር ሆይ። ሃሌሉያ። የምትሸከመን አንተ ነህ። መንገድ ስላለህ እናመሰግናለን። አሜን። በአውሎ ንፋስ ውስጥ መንገድ አለው። እኔ በጣም ነው ደስ የሚለኝ ይቃል በአውሎ ንፋስ ምንም ነገር በማይታሰብበት መንገድ አለ ይላል ኢየሱስ ጌታ። አሜን። ሃሌሉያ። መንገድ አለ ወገኖቼ፣ መንገድ አለ። ለምን እንደዚህ እንደምናርጋ አላቀ እርግጠኛ ነኝ፣ ግን ለአንድ ሰው መንገድ ይሆንለታል። እግዚአብሔር መንገድ አለ ወገኖቼ፣ መንገድ አለ ወንድሜ፣ መንገድ አለ እህቴ። እግዚአብሔር መንገድ አለ እያለ ነው። እግዚአብሔር ይባርክ። መንገድ አለ፣ መንገድ አለ። ሃሌሉያ። ኢየሱስ ጌታ ነው። የጨለመ የሚመስል በቃ የተዘጋጋ የሚመስል የተቆለፈ የሚመስል በቃ አለቀ ያለ ነገር፣ በዛ ውስጥ እግዚአብሔር መንገድ አለው። ኢየሱስ ጌታ። ክብር ሁሉ ለእግዚአብሔር ይሁን። ጌታ ይመስገን። ጌታ ይባረክ። እስቲ ለእግዚአብሔር ክብር ሰጠን። ሃሌሉያ።